نجاح فعندنت ودسكيت. السلام عليكم ورحمة الله وبركاته. دمنا الله شورت ملكات وشاتشين يساعتو زينا جمروان كزينا وشوغار اني ابراج كويتها درقالو يسومي تيوب عبالات باعند مج امراجو تقلسام كزيغار تيايزو تيوبو ياوتاو مرجال زرزرونم اني راسيا كربوالو ابراجوين كويو تملكات شاتشو لاتشو دم التاقوت يربنا سلام بنان تلا يهون بميلو لوغواتشو بايخونم بميلو مقبيا نگه قراتشو ميتاوقوت يسوميو تو عبالاتن دي برکاتا عبالاتن دالاتشو يتاوقالو سامونون مالتنو قدم بلو سامونون بايخونم كتوسنو قزيات بفيت مالتنو بزوچو تداروست يقبو فالله الحمد يهون اندهون يتاوقال انگري زاري يتسماو زينا منگري هي يسوميتيو مسراتشنا داريكتريونو وندماتشن بابا إسحاق يمرم بابا هنوال ميلو زيناو چوتوال بابا إسحاق بزيها قطامي انكوان الله سبحانه وتعالى لا أسرهولت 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 لزيج لا ودو ألت انكوان الله بسلام أدرسه انكوان قنجو لج انكوان الله بسلام ستأه الله دموتشين لجهن مالتنو الله لك السراسو اندى ستأه تنكباك به ما نور متش لبتن ريزقم اندى ستأه يزو ترسول صلتاتشنو مالتن تملكات شاتشن بيا الله شبترمو لوندن بابا إسحاق دوان نادر قلت لوندن بابا إسحاق دوان نادر قلت الله ريزكم دي أسافر لت كزيت شالة مالتنو لجتن دمو صالحن دي أدر قلت بيا لنبا دوان نار قمالتنو اسكي هون عندي دو أرغال لحولاتشم آمين تلال لا جمع وريدينو مرحبا أشي ولا شو ما بيلا ما لتزقاجو يمجا مرحبا من دنو الله سبحانه وتعالى أقرأت شنن آمان يا رجلن آمين الله سبحانه وتعالى أقرأت شنن آمان إيه يا بوليتيكا وجن برنش قديانش موتنش يبهير يزير قيشتنش من آمان أنستو أقرأت شنن سلام يا رجلن آمين الله سبحانه وتعالى أقرأت شنن هسانات هسانات تنكباكو مياد قبت هسانات أباتو تشاتشون يمايك أموبت هسانات الناتو تشاتشو غر بسلام يمياد قبت زمنيون آمين الله سبحانه وتعالى أقرأت شنن آمان أدرقولن الله سبحانه وتعالى براسو فكاد لجي قلك ላቸው ሰዎች በራሱ ፍቃድ ልጅ ስጣቸው አሜን አላህ Subhanahu Wa Ta'ala በራሱ ፍቃድ ልጅ ሰጣቸው ልጅ በራሱ ፍቃድ ልጆቻቸውን መልካም ያደርግላቸው አሜን አላህ በልጆቻችሁ መልካም ነገር የሚወለላቸው ሰዎች ያደርግላችሁ አላህ በልጆቻችን መልካም ነገር ብቻ የምናይ ሰዎች ያደርገን ላላገባችሁ ጸዲ ፏ ያለ ትዳር ይሄ ማታለቃቀሱበት አይነት ትዳር እንዶ በቀረብኝ ማትሉትን አይነት ትዳር እንዶ አልহামዱሊላህ አላህ ግጥም አርጉኝ የሚገርም ሀያት ይኖርኩ ነው የምትሉትን አይነት ትዳር አላህ Subhanahu Wa Ta'ala ይስጣችሁ አላህ ከመ ያስፈራችሁ ከመያስጨነቃችሁ ከመያስጠባችሁ ከመያስደብራችሁ ከመያስፈራችሁ አረ ወዳ ከመትሉት ነገር በሙሉ አላህ Subhanahu Wa Ta'ala ራሱ ይጠብቃችሁ አላህ ከመወደው ከፈቀደውና መልካም ወደው ነገር በሙሉ እሱ ራሱ ይምራችሁ ብዙዎቹ ባይሆኑም አንዳንድ ወንድሞቻችን የወለድ ፍላጎት አላቸው ነገር ግን ልጅ ከአላህ የሚሰጥ የሆነ ስጦታ ነውና ልጅ ላይኖራቸው ይችላል በዚያ ጋጣሚ ተስፋ መቁረጥ ተገቢ ጉዳይ አይደለም አላህ በርግጥ የፈለገው ለፈለገው ሰው ይስጣል ነገር ግንኛ ተስፋ ልንቆርጥ አይገባም አላህ Subhanahu Wa Ta'ala ሁሌ ምንጠይቀው ይገባል አላህ ልጅ እስከዛሬ አልሰጠን ሰዎች ካለን እንዲሰጠን ልመናችን ነው አላህ እስከዛሬ ልጅ አልሰጠን ሰዎች ካለን በዚህ አጋጣሚ እንዲሰጠን ልጅ ልንጸልይ ይገባል ልጅ ሰጠን ካለን ደግሞ ልጅ በነገራችን ላይ ትልቅ አማና ነው ኃላፊነት ነው አንድ ሰው ልጅ አገኘ ማለት አላህ ላይክ የሆነ ሰው መጥቶ የሆነ ቃ ቢሰጥ ያን ቃ ሰው ይወስከው ድረስ በትራት ተንከባከው ማቆየት መቻል አለበትና ወንድሞቻችን ባባ ኢስሐቅ ማለት ነው ላንተ ነው መልእክታችን ልጅ አላህ ሰጥቷል ልጅቱን ደግሞ በእስላም በአኽላቅ እንዲጽድት አድርገ እንዲማሳደግ ኃላፊነት ደግሞ ያንተ ኃላፊነት ነው ነገር ግን እንኳን ለዚች እደግመዋለሁ እንኳን ለዚ ለ12 12 የዛሬዋ ነሐሴ 12 2012 12ኛው ቀን ላይ እንኳን አላህ ይችል ልጅ ሰጠ አሁንም መልካም ምኞታችን ነው ተመልካቻችን በእያላችሁበት ሆናችሁ መልካም ምኞታችሁን በዛሂር ባይሆን እንኳን በውስጣችሁ የገልጻችሁ እንደነ ምንም ጥያቄ የለም ምክንያቱም ለባባይ ሳቀመጥፎ የሚመኛ አንጀት ይኖራችኋል በዬ አላሰብም የረብና ሰላም ምና ምትሮ ንግግሩ አራስ ይሆን አንጀት የሚበላ ፓርታላት ነገር ግን ተመልካቻችን አሁንም ሰሞኑን ያገቡ አሁንም ድረስ ጫጉላ ውስጥ ጫጉል ከጫጉላ እንጓቷል ኖርማሊ ግን እስካሁን ድረስ የትዳር እንትን ውስጥ ያሉ በቅርቡ ያገቡ ወንድሞቻችንም አሉ እነ ጫላ አወለንና ሙአዝ ሀቢብን ጨምሮ ማለት ነው እዚህ ጋር መልክታለን ጫላ አወለና ሙአዝ ሀቢብ የወሩንና የማን ነው የብቻ ያለፉትን ወራት ሪፖርት ታቀርቡ ዘንዳ ጠይቀናል ምን ደረሳችሁ እንዴት ናችሁ ሰላም ነው
እንዴናችሁ በእያላችሁበት የሚለው ምልክት አስተዋጭ እንዳለን የባባ ይስሐቅን በሰማንበት ጆሮአችን በቅርቡ ደግሞ አላህ የናንተን ኸይር አሰምቶን የምንደሰትበት ጊዜ ሩቅ አይሆንም ተብሎ ይታሰባል። እውነት ለመናገር ባሁን ሰዓት ላይ ልጅ ማግኘት ትልቅ ነገር ነው። ከሚናሴን ምን ያክል ሰዎች አሉ አላህ ልጅ ሳይሰጣቸው ቀርቶ ልጅ ጧት ማታ የሚጠይቁ ወንድሞቻችን በእያላችሁበት አላህን ልታመሰግኑ ይገባል። ፈሊላህል ሐምድ በሉ። ከዛ በተጨማይ ደግሞ ልጆቻችሁን እንዴት ማሳደግ በአኽላቅ እንዴት ማሳደግ ዘመኑን መቼም ለእናንተ አላግራችሁም ሁሉ ነገር ታውቁታላችሁ በመልኩ ማድረግ እንዳለባችሁ ማሰብ መጨነቅ መጠበብ ደግሞ ከእናንተ የሚጠበቅ ተግባር ነው። እንዶ ግን ጉዳዩ ከተነሳ ይቀር ዛሬ ባባ ይስሐቅ ብቻ አይደለም የሚወለደው በነገራችን ላይ በአለማችን ላይ ዛሬ ላይ ብቻ ማለት ነው በዛሬው ዓለት በየቀኑ ማለት ፈልጌ ነው ወደ 360 ሺህ የሚጠጉ ህፃናት ይወለዳሉ። በሌላ አገላለጽ በአለማችን ላይ በየቀኑ ወደ 360 ሺህ የሚደርሱ እናቶች ምጥ ይዛቸዋል። ግልጽ ነው ታልካጫጭ። በሌላ አባባል በየቀኑ 360 ሺህ የሚጠጉ ወንዶች ጭንቅ ውስጥ ይገባሉ ማለት ነው። ገባ እናት ስትወልድ ባል ጭንቅስት ላይ ነው የቀበቶ ፍታ ምናምን ነው ፊሎሶፊ እሱ ሌላ ነው ሱስ ታልገባ። ነገር ግን በቀን ውስጥ ማለት ነው 360 ሺህ የሚጠጉ እናቶች ልጆቻቸውን ይገላገላሉ ይላል የዩናይትድ ኔሽን የተባበሩት መንግስታት ጥናት ማለት ነው። ተበልካቻችን ወደ ኢትዮጵያ ስናመጣው ነው በቀን ውስጥ ብቻ 10130 ህጻናት ይወለዳሉ። በቀን ውስጥ ብቻ ማለት ነው 10130 ህጻናት ይወለዳሉ። ከነዚህ 10130 ህጻናት መካከል ምን ያክሎቹ ናቸው በአኽላቅ ምን ያክሎቹ ናቸው አላህ Subhanahu Wa Ta'ala በሚፈልገው በሚወደውና በሚመኘው መንገድ ጋይር ተደርገው አላህ ለሚፈልገው አላማ አላህ ለፈጠረባቸው አላማ وما خلقت الجن والانس الا ليعبدون ላለው አላማ የሚሉት የሚለውን ጥያቄ ተልካቻችን በእያላችሁበት መልሱት። ጀነሬሽን ጋፕ አለ የድሮ ህፃናትንና ያሁን ህፃናትን በእናንተ ያስተዛዝባል ተወልካቻችን። የሚገርም ጋፕ ነው ያለን ተወልካቻችን። እስቲ 1 2 3 ነጥቦችን ለማንሳት ሞክር። የመጀመሪያው የድሮ ህፃናት በአንቀልባ ነው የሚታዘሉት። ገባ የድሮ ህፃናት በአንቀልባ ከሌ ከሌ ታቃላች ቆዳ ማለት ነው የበሬ ሊሆን ይችላል የላም ሊሆን ይችላል የፍየል ሊሆን ይችላል የበግ ሊሆን ይችላል በዛ ቆዳ ላይ ታዝለው ነው ተወልካቻችን ከኋላ ነው የሚታዘሉት። እንግዲህ እኔ ፊዳ ይባላል ስሙ እናት ከፊት ለፊት የሆነ ነገር ቢመጣ እኔ ፊዳ ነው ፊት ለፊት እንደዚህ ግብት ነው የምትለው። የዘንድሮ ግን የዘንድሮ ልጆች ማለት ነው ተገላቢጦሽ ነው ማለት ተመልካቻችን ልጄ ፊዳ ሆኗል እዚህ ፊት ለፊት ነው እናቶን ጋቢና ሾፍ ያደረገ ነው ሜዶ ልጁ ማለት ነው ተመልካቻችን። ይሄ እንግዲህ የዘመን ጋፕ ነው ጀነሬሽን ጋፕ የድሮ ህፃናትና የዘንድሮ ህፃናት ላይ የምናየው ለውጥ ነው። ሌላኛው የድሮ ህፃናትና የዘንድሮ ህፃናት ላይ የምናየው ለውጥ ምን ነው ተመልካቻችን? እንግዳ ሲመጣ ምናየውና ምንታዘበው እረ ብዙ ምናየው ነገር አለ። እንግዳ ሲመጣ የድሮ ህፃናት ገልመጥ ይደረጋሉ። ገባ የድሮ ህፃን ልጅ በቃ የድሮ ህፃን ቤት ውስጥ ምናምን ህፃን ካለ እንግዳ ሲመጣ እንዲፈጠጥ ለማየት ነው የሚጠበቅበት ገብቶ ቋዳ ቁጭ ይላል ስርዓት ይዞ ምናምን። የዘንድሮ ህፃንን ስናይግ ማለት ተልካቻችን እንደገባ እንግዳ እንደመጣ ሰላም ነው ይላል መጥቶ ጎን እንዲነ ይላል ሰላም ነው አቢ አንተ በቃ ጩጬ መስሎና መስትለው ስልክ ጌም አለው ይላል ራቡሽኩ እንትዋቅ መጀመሪያ እኔ ምንህ ነኝ ትሏል ምንም ስልክ ጌም አለው ይላል ይመልስልናል አረኔ ስልክ ጌም የለም ጫኑልኝ አትልም እንዴ ይላል አንዳንዱ ጻማል ከሌለ እኔ አፕል ስቶር ላይ ላወርድልህ ይችላል ምናምን ይላል የዘንድሮ ጻማል ተመልካቻችን። ሌላኛው የዘንድሮ ጻማል ላይ ታዘብኩት ነገር ምንድነው የድሮ ህፃናት የጨዋታ ጨዋታቸው ስርዓት አለው። ገባ የድሮ ህፃናት ውጭ ተጫዋቱ ሲባሉ ቀስ ብለው ሂደው በትክክል ተጫውተው አፈር ፈጭተው ምናምን ይመጣሉ። የዘንድሮ ህፃናትን ስናያቸው ግን ማለት ተመልካቻችን የዘንድሮ ህፃናት እንደዚህ አይነት ጨዋታ ያቆም የጌም ጨዋታ ነው የሚያቆት። የዘንድሮ ህጻናት ካንዲ ክራሽ ካልሆነ አይሰሙም። የዘንድሮ ህጻናት ካንዲ ክራሽ ነው የሚወዱት። የዘንድሮ ህጻናት ካንዲ ክራሽ እንጂ ሌላ ውጭ ላይ ተጫውት አንዱ አንዱን ባለፈው ደግሞ አለው ሌላም ቦታ ተናገረው ተመልካቻችን ማህረምን ያያችሁ ልታጫውታት ይሄን ታሪክ ሰምታችኋል ማህረምን ያያችሁ ልታጫውታት ማህረምን ያያችሁ ቁጭ አረጋችኋት ህጻናት ዙሪያን የዞረች ማህረምን ያያችሁ ስትትዩዋ ህጻናት እንደዚህ ታቀላችሁ ጣፍቶሽ ነው እንደዚህ አይነት ዘመን ላይ ነው ምን ገይ ተመልካቻችን። ለማንኛውም የትልቅ የጀነሬሽን ጋፕ ነው የዘንድሮ ህፃናትና ያለፉትን ህፃናት በዚህ መልኩ ለመታዘብ ይችላሉ። ሌላኛው ተመልካቻችን የበዓል ቀን ማለት ነው የድሮ ህፃናት ላይ ስናይ የድሮ ህፃናት የበዓል ቀን ትጠራውና አንድ ብር ተሰጠዋለ እሱ እለቱ በዓል ሆነለታል የምር ማለት ነው 3 ዒድ ይሆንለታል። ጁማዓንም ሁሉንም ሰብስቦ በአንድ ቀን ይደሰታል በሁለት ብር ማለት ነው። የዘንድሮ ህፃን ለበዓል ጠርተ 10 ብር እንካ ሰጥተለው ከለለህ የለኝም አትልም እንዴ ይላል
እኔ አንተን 10 ብር ወስጄ ምን ላረገው ነው? ከሌለኝ የለኝም ማተለ ምን ባልበት ነው ታዲያ? ልጆቻችን ለማንኛውም ይሄ ጄነሬሽን ጋፕ የመጣው አሁንም ቢሆን የትውልድ መራራቅ ነውና ልጆቻችንን እባካችሁ በስርዓት ብናሳድጋቸው መልካም ነው። ልጅ መውለድ ከአላህ የሆነ ትልቅ ስጦታ ነው። በነገራችን ላይ እኔ ምንም እንኳን ልጅ ባልወልድ ማለት ነው ልጅ ወለዱ ሰዎችን ቀርቤ ለማናገር ሞክሬያለሁ። ሰዎች ብዙ ጊዜ ልክ ልጅ ከወለዱ በኋላ ላይፋቸው ሺፍት ያደርጋል ይቀየራል። ድሮ የሚኖሩትን ላይፍ አይደለም የሚኖሩት ብዙ ነገራቸው ይቀየራል ብዙ ነገርና ዛሬ እንግዲህ በዚች ቀን በ12 12 12 ማለት ነው ብዙ ጊዜ የደጋገምኩት ነው በዚች እለት ማለት ነው ባባይሳቅ ላይፉ ሺፍት አርጓል። ከባጩ ባባይሳቅ ላይፉ እንዲ ሌላ ታሪክ ውስጥ ገብቷል። ደስ የሚል ህይወት ሊጀምር ነው። ስለዚህ በይሄን ቪዲዮ የምትከታተሉ ሰዎች ካላችሁ እየዞራችሁ ሰዎች ሲወልዱ ገንፎ መበሉ ሰዎች ካላችሁ እስቲ አክቡና ውለዱ። እስቲ ሰው ሲወልድ በየፌስቡክ እየዞራችሁ እንኳን ለዚህ አበቃ የምትሉ ሰዎች እስቲ ወልዳችሁ ሳሙ። እስቲ የሰው ነገር ማድመቅ የቁም እስቲ እንደ ባባይሳቅ የቁም ነገር ሰው ሁኑ። ሰርታችሁ የምታሳዩ ሰው ሁኑ። በነገራችን ላይ ተመልካቾቻችን፣ ስለዚህ ይሄን ቪዲዮ የምትከታተሉ አካላት ይሄን ቪዲዮ እያያችሁ ያላችሁ ተመልካቾቻችን ካላችሁ ወልዳችሁ ከብዳችሁ ምናይበት ጊዜ ሩቅ ባይሆን ደስ ይለናል። አግቡ። ረሰላይ ሰለም ኡመቶችን አብዙልኝ ብለዋል። መውለድ ጥሩ ነገር ነው። ወለዱ። ነገር ግን ስትወልዱ ደግሞ አራርቃችሁ ወለዱ ይባላል። እንግዲህ የምጣኔ ሀብት ምናምን የሚለው ነው የቤተሰብ ምጣኔ ምናምን ነው። እሱ ነገር ተግባራዊ ቢሆን ደግሞ ተሻለ ነው። እንግዲህ ባባይሳ ከዚህ በኋላ መች እንደሚወልድ ባናቀም በ13 13 13 እንደማይሆን ግን እርግጠኛ ነን። ለምን አትሉ? ጳጉሜ 13ኛ ወር ቢሆንም 13 የሚባል ቀን ስለሌለ ምናልባት እንደዛ ሊሆን ይችላል። ለማንኛውም በ14 10 እንደዛ ማይሆንም ብቻ የሆነ ቀን ላይ ወልዶስ ሌላ ሰርፕራይዝ እስከም ቢያደርገን ድረስ ማለት ነው የጫላንና የሞአዝን ሪፖርት እንፈልጋለን በቅርቡ ማለት ነው። ምናልባትም መረጃ ያላችሁ ሰዎች ካላችሁ ኮሜንት ቦክስ ላይ ጽፋችሁ አጃይብል ታስብሉን ትችላላችሁ። ተመልካቾቻችን የሰማችሁት ይመስል ነበር መልእክታችን ማለት ነው። ይሄ ልጅ ማን ነው? ይሄን ቪዲዮ ኮድራችሁት ላይክ ሼር እና ሰብስክራይብ ማድረጋችሁን አትርሱ። አብራችሁ ስለነበራችሁ እጅግ በጣም አርጌ አመሰግናለሁ። ተመልካቾቻችን የሰዓቱ ዜና ይሄን ይመስል ነበር። አብራችሁ ስለቆያችሁ እጅግ በጣም አርጌ አመሰግናለሁ። ለነጃ ሚዲያ አዲስ ሆናችሁ ሰብስክራይብ ያደረጋችሁ ቪዲዮን ኮድራችሁ ደግሞ ላይክ ማድረጋችሁን አትርሱ። ሼርም እንደዛው። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። النجاح النجاح نجاح باندنت ودسكيت